ጊዜያችሁን አታባክኑ ጠቅላይ ሚኒስትር አብይ አህመድ። የትግራይ ታጣቂዎች በራያና አላማጣ፣ የቀድሞ ወሮበላና ባንክ ዘራፊ የዛሬው የአገሪቱ ስፖርት ሚኒስቴር። ስለዚህ የምንላችኋለን፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የሰራ ነው ሲሉ ተናገሩ። ጠቅላይ ሚኒስትሩ አንዳንድ አባቶች ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይም መፈንቅለ መንግስት እናካሄዳለን የሚል ውይይት ያካሄዳሉ ብለዋል። ይህን ያሉት ትላንት ሐሙስ ሰኔ 27 2016 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ነው። ጠቅላይ ሚኒስትሩ በተሳተፉበትና ለግማሽ ቀን ያህል በዘለቀው የትላንትና የፓርላማ ስብሰባ 16 የፓርላማ አባላት ጥያቄዎችን አቅርበዋል። አብዛኞቹ ጥያቄዎች የኢኮኖሚ እንዲሁም የሰላምና የደህንነት ጉዳዮች ላይ ያተኮሩ ነበሩ። ከጥያቄዎቹ መቅረብ በኋላ ጠቅላይ ሚኒስትሩ እንደዚህ ከዚህ ቀደሙ ሁሉ በምሳሌና በተረት እያስደገፉ ምላሽና ማብራሪያቸውን ሰጥተዋል። የሰላምና የደህንነት ጉዳይን በሚመለከት በሰጡት ማብራሪያ ላይ በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብለው አንዳንድ አባቶቻችን ውይይት ያካሄዳሉ ሲሉ ተደምጠዋል። ጠቅላይ ሚኒስትሩ አብይ አክለውም መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው ሲሉ ይካሄዳል ያሉት ውይይት ፍሬ እንደማያፈራ በፓርቲያቸው የበላይነት ለተያዘው ምክር ቤት አስረግጠዋል። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ ውስጥ መፈንቅለ መንግስት አንዴ የተሳካው የዛሬ 50 ዓመት ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ጭራሽ አይሳካም ሲሉ ተናግረዋል። ጠቅላይ ሚኒስትሩ አክለውም እንበልና ይሄ የማይሳካው ነገር ተሳካ፣ አሁን ኢትዮጵያ ውስጥ የሆነ ሰው ገድለ መፈንቅለ መንግስት ብናደርግ ኢትዮጵያ ሌላ ሱዳን እናደርጋት እንደሆነ ነው እንጂ ሀገር ሆና እኛም መንግስት ሆነን አንቀጥልም ብለዋል። ከዚህ እንደቀደመው ሁሉ በትላንትናው የምክር ቤት ስብሰባ ላይ መንግስታቸው ለሰላም ዝግጁ መሆኑን አስረግጠው ተናግረዋል። በዲፕሎማሲውና ኢትዮጵያ ከጎረቤት ሀገራት ጋር ስላላት ግንኙነት ማብራሪያም ሰጥተዋል። በዚህ ማብራሪያቸው በዋነኛነት ያተኮሩት ኢትዮጵያና ሶማሊያ በገቡበት ውዝግብ ላይ ነው። ከሰባት ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የኢትዮጵያና የሶማሊያ ግንኙነት ሻክሯል። ጠቅላይ ሚኒስትሩ ታህሳስ 22 2016 ዓ.ም በስምምነት ሰነዱ ላይ ፊርማቸውን ያኖሩት በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለም ሲሉ ተናግረዋል። ከስምምነቱ መፈረም በኋላ ጠቅላይ ሚኒስትሩ ባደረጓቸው ንግግሮች በተደጋጋሚ የኢትዮጵያ መንግስት ለሶማሊያ አንድነት ከፈለ የሚሉትን መስዋዕትነት ሲዘረዝሩ ይደመጣሉ። ትላንትም በተመሳሳይ ለሶማሊያ ሰላምና አንድነት ሞተናል፣ ለሶማሊያ ያለንን ክብር ብልጽግና ከማንም መንግስታት በላይ አሳይቷል ብሏል። ጠቅላይ ሚኒስትር አብይ በትላንት ንግግራቸው የኢትዮጵያ መንግስትን መስዋዕትነቶች በመዘርዘር ብቻ አላበቁም። ሶማሊያን እንደ ኢትዮጵያ ቆጥረን እንድትጠናከር ያደረግነው እኛንን ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ከሶማሊላንድ ጋር የተደረገው ስምምነት ተከትሎ የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል በማለት ወቅሰዋል። በተጨማሪ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን፣ ሶማሊያ እንድትጎዳ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም፣ ቢሆንም ልጆቹን ልኮ እዛ አይሞትም ብለዋል። የመግባቢያ ስምምነቱን በተመለከተ ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉንም ጠይቀን ለምነን ምላሽ ስናጣ የመለሰልን አካል ተፈራርመን እንጂ በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለም ሲሉ አብራርተዋል። ከሶማሊያ በተጨማሪ የሱዳንን የእርስ በርስ ጦርነት በተመለከተ የመንግስታቸውን አቋም ለምክር ቤቱ አስረድተዋል። ጠቅላይ ሚኒስትሩ በዚህ ገለጻቸው ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል፣ አሁንም የምንሰራው በዚያው መንገድ ነው ብለዋል። የመንግስት ኃይሎች የጅምላ ግድያዎችን ፈጽመዋል በሚል በመንግስታቸው ላይ የቀረበውን ክስ አስተባብለዋል። ጠቅላይ ሚኒስትሩ ይህን ማስተባበያ የሰጡት የአማራ ብሔራዊ ንቅናቄ ተወካይ አቶ አበባው ደሳለው መንግስት ጅምላ ግድያንና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ በሚል ላቀረቡት ጥያቄ ምላሽ ሲሰጡ ነው። አቶ አበባው ደሳለው ባለፉት 10 ወራት አስቸኳይ ጊዜ አዋጅን ሰበብ በማድረግ ከፍተኛ የሰብአዊ መብት ጥሰት ተፈጽሟል፣ ባልታጠቁ ሰዎች ላይ ጅምላ ግድያዎች በመንግስት ኃይሎች ተፈጽመዋል ሲሉ ከሰዋል። አቶ አበባው ይህን ክሳቸውን አካባቢያቸውን በመጥቀስ ጭምር በማስረጃ ለማስደገፍ ሞክረዋል። የተቃዋሚ ፓርቲ ተወካዩ የጅምላ ግድያ ተፈጸመባቸው በሚል የጠቀሷቸው የአማራ ክልል አካባቢዎች መራዊ፣ ጅጋ፣ ደብረ ኤልያስ፣ ፍኖተ ሰላም፣ ደብረ ሲና፣ ጎንደርና ወሎ ናቸው። ጠቅላይ ሚኒስትሩ ይህን የፓርላማ አባሉን ውንጀላ በጅምላ ኢትዮጵያ ፌዴራል መንግስትና ወታደር አይገድልም፣ በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ ሲሉ አስተባብሏል። ለጠቅላይ ሚኒስትሩ ከቀረቡት ጥያቄዎች መካከል የህዝባዊ ወያኔ ሓርነት ትግራይ ህወሓትና የፌዴራል መንግስት መካከል የተፈረመው የፕሪቶሪያው ሰላም ስምምነት አፈጻጸም አንደኛው ነው። ጥያቄውን ያቀረቡት ረሃመት አወል የተባሉ የምክር ቤት አባል
በፕሪቶሪያው ስምምነት አፈጻጸም ዙሪያ የተለያዩ ጅምብሮች እየተዘሩ መሆኑን በመጥቀስ የስምምነቱ አፈጻጸም ምን ደረጃ ላይ ይገኛል ሲሉ ጠይቀዋል። ጠቅላይ ሚኒስትር አብይ ሰላም ስምምነቱ ዋና አንኳር ጉዳዮች የቀድሞ ተዋጊዎችን መልሶ ማቋቋምና ተፈናቃዮችን መመለስ መሆኑን ጠቁመዋል። ከራያና ከጠለምት የተፈናቀሉ ሰዎች ወደ ቀያቸው መመለስ እንደተጀመረ ያስታወሱት አብይ በራያ የነበረው አመላለስ ችግር አለበት፣ ካስቀመጥነው አቅጣጫ ካስቀመጥነው መንገድ ይወጣ ያለ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ አክለውም እናንተ ስላጠፋችሁ ህዝብ ተመልሶ ከይመጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጠለምት ደግሞ ከራያ ተምረን የተሻለ ጅማሮች አሉ ብለዋል። ተፈናቃዮችን የመመለስ ስራ አልጋ በአልጋ ነው ማለት አይደለም ያሉት ጠቅላይ ሚኒስትሩ አንዴ ከዚህ አንዴ ከዛ ሰዎች እንቅፋት ይፈጥራሉ ሲሉ ተደምጠዋል። የትግራይ ጊዜያዊ አስተዳደርና የህወሓት ዋና ዋና ኃላፊዎች በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው ብለው እንደሚያምኑ የጠቆሙት ጠቅላይ ሚኒስትሩ ከመንግስትና ከህወሓት ዋነኛ ኃላፊዎች ውጪ ግን ነገር ቢበላሽ የሚፈልጉ ሰዎች አሉ፣ አሁንም እልህኝነታቸው ያልቀነሰ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ ሲሉ ተናግረዋል። በኢኮኖሚ ጉዳዮች ላይ ሰፋ ያለ ጊዜ ወስደው ምላሽና ማብራሪያዎችንም ሰጥተዋል። በዚህ ማብራሪያዎች ላይ የኢትዮጵያን ኢኮኖሚ ከባለፈው ዓመት አለፍ ሲልም ከለውጡ በፊት ከነበረው ጋር አነጻጽረው ለፓርላማው አባላቱ ገለጻ አድርገዋል። ገለጻቸውን የጀመሩት በኢኮኖሚ ዘርፍ ስኬታማ ዓመት ነው ያሳለፍነው በማለት ነው። ሊጠናቀቅ 3 ቀናት በቀሩት የ2016 ዓመት በጀት ዓመት መንግስት 529 ቢሊዮን ብር ለመሰብሰብ አቅዶ 466 ቢሊዮን ብር ገቢ መሰብሰቡን እንዲሁም 716 ቢሊዮን ብር ወጪ ማድረጉን ተናግረዋል። ከገቢ አንጻር 3 አንኳር ችግሮች መኖራቸውን የጠቀሱት ጠቅላይ ሚኒስትር አብይ ቀዳሚው ኮንትሮባንድ መሆኑን ገልጸዋል። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ ሸቀጦች ወርቅን ጨምሮ ህግ ወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳሉ ብለዋል። የገቢ ስወራና የንግድ ማጭበርበር በተመሳሳይ ሀገሪቱ ገቢ እንዳታገኝ እያደረጉ ያሉ ችግሮች መሆናቸውን ጠቁመዋል። ዘንድሮ ኤክስፖርት አቅማችን ከአምናው ያንሳል፣ አምናውን ልናሳካ አንችልም የሚል ግምገማ እንደነበር ጠቅላይ ሚኒስትሩ ለፓርላማ አባላት ገልጸዋል። ከዚህ ግምገማ ላይ የተደረሰው ቀይ ባህር ላይ በገጠመው ሁኔታ ምክንያት መሆኑን አክሏል። በእስራኤልና በሐማስ መካከል ጦርነት መቀስቀሱን ተከትሎ የየመን ታጣቂ ቡድን ሁቲ በቀይ ባህር በኩል ሸቀጦችን በሚያጓጉዙ መርከቦች ላይ ጥቃት እየፈጸሙ መሆኑን በአካባቢው የንግድ እንቅስቃሴዎችን አስተጋግሏል። ያንንም ገምግመን ባጠረ ጊዜ አይሻሻልም፣ ኤክስፖርታችን ይጎዳል የሚል ግምገማ ነበር። ነገር ግን ዘንድሮ ከአምናው ከ4% በላይ እድገት ያለው ኤክስፖርት ማሳካት ተችሏል። ይህም በጣም ትልቅ ድል ነው ከነበረ ችግር አንጻር ብለዋል። ጠቅላይ ሚኒስትሩ አጠቃላይ የኢኮኖሚ አፈጻጸም በተመለከተ ከውጊያው፣ ከእርዳታ ማነስ፣ ከብድር መጥፋት፣ በቀይ ባህር ካጋጠመን ችግር አንጻር ሲታይ ዘንድሮ የተሳካ ነው ብለን ነው የምንገመግበው ሲሉ ተናግረዋል። የትግራይ ታጣቂዎች ከራያ አላማጣ አካባቢ እንዲወጡ ትዕዛዝ ተሰጣቸው። ከሶስት ወራት ገደማ ወደ አወዛጋቢዎቹ የራያ አካባቢዎች የገቡ ታጣቂዎች ለቀው እንዲወጡ ትዕዛዝ እንደተሰጣቸው ዘገባዎች አስታውቀዋል። ታጣቂዎቹ ከተቆጣጠሯቸው እንደ ራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረም፣ ዛታ፣ ዋጃና ጥሙጋ ካሉ አካባቢዎች ለቀው እንዲወጡ የታዘዙት በፌዴራል መንግስት ነው ተብሏል። ታጣቂዎች የሚወጡት በፕሪቶሪያው የሰላም ስምምነት መሰረት ታጣቂዎች ከአካባቢዎቹ ወጥተው ተፈናቃዮች ወደ ቤታቸው እንዲመለሱ ለማድረግ ነውም ተብሏል። የትግራይ ታጣቂዎች ለወራት ተቆጣጥሯቸው ከቆዩ የራያ አካባቢዎች ጠቅልለው እንዲወጡ እስከ ሰኔ 30 2016 ድረስ ቀነ ገደብ እንደተሰጣቸው ምንጮች ጠቁመዋል። በአካባቢዎቹ የተሰማሩት የመከላከያ ሰራዊትና የፌዴራል ፖሊስ አባላት የትግራይ ታጣቂዎች በተጠቀሰው ቀነ ገደብ ለቀው እንዲወጡ እንዲያደርጉ መመሪያ ተሰጥቷቸዋል። የትግራይ ታጣቂዎች ለቀው ሲወጡ የጦር መሳሪያ ታጥቆ የሚንቀሳቀስ ኃይል እንዳይኖር በአካባቢው የተሰማረው የፌዴራል ጸጥታ ኃይል ኃላፊነት መውሰዱን ተሰምቷል። ውሳኔው የተላለፈው የፌዴራል መንግስት የአወዛጋቢ አካባቢዎችን ጉዳይ ለመፍታት ባስቀመጠው አቅጣጫ መሰረት አካባቢውን ከሁሉም ወገኖች የታጠቀ ኃይል ነጻ ለማድረግ ነው ተብሏል። ይህንኑ ተከትሎ የትግራይ ታጣቂዎች ከሰኔ 25 2016 ዓ.ም ጀምሮ ከዋጃና ጥሙጋ አንዳንድ አካባቢዎች መውጣት ጀምረዋል። ከተጠቀሱት አካባቢዎች የወጡ ታጣቂዎች ከአላማጣ ከተማ በቅርብ ርቀት ላይ በሚገኝ አየር ማረፊያ ተብሎ በሚጠራ ቦታ ላይ መሰብሰባቸውን የአካባቢ የዓይን እማኞች ተናግረዋል። ባላማጣ ከተማ ግን እስከ ሰኔ 26 2016 ዓ.ም ምረት ከሰዓት ድረስ ታጣቂዎች ሲንቀሳቀሱ መታየታቸውን የከተማ ነዋሪዎች ተናግረዋል። እንደ ዋዜማ ዘገባ ከሆነ ባላማጣ ከተማ የሚገኘው ፌዴራል ጸጥታ ኃይል ሰኔ 26 2016 ዓ.ም ምረት ለማህበረሰቡ ባስተላለፈው መመሪያ የባጃጅ እንቅስቃሴ ከቀኑ 12 ሰዓት በኋላ መከልከሉን ተሰምቷል። በመመሪያው የሰው እንቅስቃሴ፣ ምግብ ቤቶችና መዝናኛ ቤቶች አገልግሎት ከምሽት 2 ሰዓት በኋላ እንዳይኖር ተገድቧል። ድምጽ አልባ መሳሪያዎችን ጨምሮ የጦር መሳሪያ ይዞ መንቀሳቀስ መከልከሉን የተነገረው የአካባቢ ማህበረሰብ ቀደም ሲል ከታጣቂዎች ጋር አብረው የገቡትን ይሁን በቀጣይ የሚገቡትን ተፈናቃዮች እንዳይተናኮል በመመሪያው ማስጠንቀቂያ ተሰጥቷል። በተፈናቃዮች ላይ ማንኛውንም አይነት ትንኮሳ የሚፈጽም አካል ላይ የፌዴራል ጸጥታ ኃይሎች እርምጃ እንደሚወስድ አስጠንቅቋል።
በተጨማሪም ያለ መከላከያ ሰራዊትና ፌደራል ፖሊስ ፈቃድ ማንኛውም አካል ስብሰባ እንዳይቀመጥ በክልከላ መመሪያ ላይ ተጠቅሷል። ታጣቂዎቹ ከአካባቢው እንዲወጡ በሰላማዊ ሰልፍ ሲጠይቅ የነበረው ማህበረሰብ ባለፈው እሁድ ሊያደርግ የነበረውን ሰልፍ ተከልክሏል። በአካባቢው የተሰማሩ የፌደራል ጸጥታ ኃይል አዛዦች ሰልፉ እንዳይደረግ የከለከሉ ታጣቂዎች እንዲወጡ ትዕዛዝ ስለተሰጣቸው ሰልፉ አስፈላጊ አይደለም በማለት ነው ተብሏል። በተመሳሳይ በጠለምት በኩል ተፈናቃዮች ወደ አካባቢያቸው መመለስ ሲጀምሩ የትግራይ ታጣቂዎች ተቆጣጥረዋቸው ከቆዩ ቦታዎች እየወጡ መሆኑ ተሰምቷል። ተፈናቃዮች ወደ አካባቢያቸው መመለስ መጀመራቸውን ተከትሎ የትግራይ ታጣቂዎች ከምስራቅ ጠለምት 3 ቀበሌዎች መውጣት መጀመራቸውን የመከላከያ ሰራዊት ምንጮች ተናግረዋል። በጠለምት በኩል የፌደራል መንግስቱን አቅጣጫ የማስፈጸም ኃላፊነት የተሰጠው የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጄኔራል ብርሃኑ በቀለ በጉዳዩ ላይ ለኢቲቪ በሰጡት ማብራሪያ ይህንን አረጋግጠዋል። ተፈናቃዮችን ወደ ቀያቸው መመለሱና የትግራይ ታጣቂዎችን የማስወጣት አፈጻጸም ጎን ለጎን እየተፈጸመ መሆኑን ጠቁመዋል። የቀድሞ ወሮበላና ባንክ ዘራፊ የዛሬው የአገሪቱ ስፖርት ሚኒስቴር በቅርቡ ደቡብ አፍሪካ ጋይተን ማኬንዚን የስፖርት የጥበብና የባህል ሚኒስትር አድርጋ ሾማለች። ጋይተን በአንድ ወቅት ወሮበላና የባንክ ዘራፊ ነበሩ። በወሮበላነት ዘመናቸው ለአመታት እስር ቤት የቆዩት ጋይተን ኋላም የምሽት ክለብ ባለቤት ሆነው ከፍተኛ ገንዘብ አፍርተዋል። ከዚያም ተቃዋሚ የፖለቲካ ፓርቲ መስርተው አሁን በሚኒስትርነት ተሹመዋል። ደቡብ አፍሪካን በበላይነት ለአስርት ዓመታት የመራው ገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ ብቻውን መንግስት ለመመስረት የሚያስችለውን አብላጫ ድምፅ ካጣ በኋላ በተመሰረተው የመድብለ ፓርቲ መንግስት ውስጥ ነው ሚኒስትሩን የተሾሙት። ጋይተን ማኬንዚ ፓትሪዮቲክ አሊያንስ የተሰኘ ፓርቲ መሪ ናቸው። በርካታ ትዊቶችን በመለጠፍ የሚታወቁት የ50 ዓመቱ ፖለቲከኛ ሹመታቸውን በተመለከተ የደስታ መግለጫ መልእክታቸውን ያስተላለፉት የእግር ኳስ ማሊያ ለብሰው ለጨዋታ ዝግጁ በሚመስሉበት ሁኔታ ነው። የጋይተን ሹመት ለአድናቂዎቻቸው ፖለቲከኛው ያንን ሁሉ ውጣ ውረድ አልፈው ስኬት ላይ መድረሳቸውን የሚያሳይ ነው። ጋይተን ለመጀመሪያ ጊዜ ባንክ የዘረፉት ገና 16 ዓመት ሳይሞላቸው እንደሆነ ከአንድ የአገር ውስጥ የሬዲዮ ጋር ባደረጉት ቃለ ምልልስ ተናግረዋል። ከዚያም ህይወታቸው ወደ ተሳሳተ አቅጣጫ አምርቶ በወሮበላነት ድርጊት ውስጥ ይሳተፉ እንደነበርና 7 ዓመታትን በእስር እንዳሳለፉ ገልጸዋል። ከእስር ከተፈቱ በኋላ ግን ህይወታቸውን ለመቀየር ለራሳቸው ቃል ገቡ። ኪሴ ውስጥ ያለችኝ ምናልባት 12 ራንድ ይሆናል፣ ነገር ግን በጭንቅላቴ ውስጥ ቢሊዮን ራንድ አለኝ። ሰዎች ብዙ ጊዜ የሚያተኩሩት በሌላቸው ነገር ላይ ነው። እንዴት ያንን ማግኘት እንደሚችሉ ብዙ አያስቡትም ሲሉ በአውሮፓውያኑ 2013 ከኤሲቢሲ ሚዲያ ጋር ባደረጉ ቆይታ ገልጸው ነበር። ከፍተኛ ደሞዝ የሚከፈላቸው አነቃቂ ንግግሮችን አቅራቢ ሆኑ። ስለ ህይወታቸው ውጣ ውረድ የሚገልጽ ኤ ሃስለርስ ባይብል የሚል መጽሐፍን አሳትመዋል። በዚምባብዌ ማዕድን ቁፋሮ እንዲሁም ከእስር ቤት አጋራቸው ኬኒ ኩኑኔ ጋር በደቡብ አፍሪካ የምሽት ክለቦችን ከፍተው በተለያዩ ንግዶች ላይ ተሰማርተውም ነበር። ሆኖም ባልተከፈለ የቤት ኪራይና የኤሌክትሪክ አገልግሎት ምክንያት በተገባ የህግ እሰጥ አገባ ምክንያት የምሽት ክለቦቹ መዘጋታቸው ተዘግቧል። እሳቸውም በወቅቱ በሌሎች ፕሮጀክቶች እንደተጠመዱና በምሽት ክለቦች ላይ ፍላጎት የለኝም ሲሉ ተደምጠዋል። ጋይተን የፖለቲካ ፓርቲያቸውን ፒኤ በአውሮፓውያኑ 2013 ያቋቋሙ ሲሆን ምክትላቸው የእስር ቤት አጋራቸው ኩኔኔ ሆኑ። ፓርቲው ከ10 ዓመት በኋላ በዘንድሮ ምርጫ 2% በአገር አቀፍ ደረጃ እንዲሁም በምዕራብ ኬፕ ታውን የአካባቢው አስተዳደር 8% ድምጽ በማግኘት ችሏል። በአብዛኛው የመረጣቸው ማህበረሰቡ የደቡብ አፍሪካ 8%ን ቁጥር የያዙት ከነጭና ከጥቁር የተቀላቀሉት የሚባሉ ዜጎች ናቸው። በምርጫው የተፎካከሩትም አንፈራም በሚል የመሪ ቃል ነው። የምርጫው ውጤት ከታወጀ በኋላ ሁሉንም ዘሮች የወከለ ፓርቲ ፓርላማ ገብቷል ሲሉ ፖለቲከኛው ተናግሯል። የጋይተን የፖለቲካ እንቅስቃሴ በድፍረት የተሞላ አካሄድ እንዳላቸውና ይህም ለወከሉት ማህበረሰብ ከፍተኛ ትርጉም እንዳለው የፖለቲካ ተንታኙ ካጊሶ ኦፖ ይናገራሉ። በርካቶች በእነሱ አስተዳደግ ያለፈና ማንነት ይህ ነው ብሎ ግልጽ አድርገው ለመናገር የማይፈሩ ሰዎችን ያምናሉ። የቀድሞ ፕሬዝዳንት ዙማና ትራምፕ እንደዚህ አይነት አካሄድ አላቸው ሲሉ ተንታኙ ፖለቲከኛው በምርጫው ስኬታማ ያደረጋቸው ህጋዊ ሰነድ በሌላቸው ስደተኞች ላይ ያነጣጠረ ዘመቻቸው እንደሆነ ተንታኙ ይናገራሉ። የደቡብ አፍሪካ ታዋቂ ፖለቲከኞችም ሆነ ፓርቲዎች የስደተኞችን ጉዳይ ወደ ጎን ገፋ ቢያደርጉትም እሳቸው ግን ይህን አላደረጉም። ፖለቲከኛው ስደተኞች ላይ ያነጣጠረ ዘመቻቸውን መጤጠል በሚል አውግዘውታል። ጋይተን አባሃምቤ የሚለውን የዙሉ ቋንቋ መፈክር በመጠቀም ወደ ደቡብ አፍሪካ ለመግባት የሚሞክሩ ሰዎችን ለማባረር ባለመ መልኩ የዚምባብዌን ድንበር ጎብኝተዋል። ሆኖም በአውሮፓውያኑ 2013 ባደረጉት ቃለ መጠይቅ የዚምባብዌን ጨምሮ ከሌሎች አፍሪካ ሀገራት የመጡ ስደተኞችን የደቡብ አፍሪካ ምጣኔ ሀብት መሰረታዊ አካል አድርገው በመግለጽ ችግሩ ያለው በእኛ ጥቁሮች ላይ ነው ማለታቸውን በማስታወስ በግብዝነት ተችተዋቸዋል። የሀገሪቱ ፕሬዚዳንት ራማፎሳ ጥምር መንግስት ለመመስረት ድርድር በጀመሩበት ወቅት ፖለቲከኛው ምክትላቸው ስደተኞችን የሚመለከተውን የሀገር ውስጥ ጉዳይ ሚኒስቴርን እንዲመሩ እንደሚፈልጉም በይፋ ተናግረዋል። ቀደም ሲል የነበራቸውን የወሮበላነት ህይወት በመጥቀስ ከፍተኛ ወንጀሎችን ለመከላከል ከእሳቸው በላይ ሰው እንደማይኖር በመግለጽ የፖሊስ ሚኒስትር ሆነው እንዲሾሙ ጠይቀው ነበር። ሆኖም የስፖርት ሚኒስትር ሆነው ሲሾሙ ብዙ ያልተደናገጡ ሲሆን ይፋዊ ባልሆኑ ድርድሮች ይህን ሹመት እንደጠየቁም ገልጸዋል። ስፖርት የህፃናትን ህይወት መቀየሪያ መንገድ መሆን ይችላል፣ ስፖርተኛ ልጅ ከነዚህ ወንጀሎች ውጪ ነው ሲሉም ተደምጠዋል።
በአገሪቱ ውስጥ ታዋቂ የሆነውን በክብ ቅርጽ መኪና የማሽከርከርና የአሽከርካሪው ዘሎ የመውጣት ትርኢት ታዋቂ ለማድረግ እንደሚሰሩም ቃል ገብተዋል። ሆኖም በርካታ የጥቁር የህንድና የከለርድ ማህበረሰብ አባላት በጎዳናዎች ላይ በሚያደርጓቸው ትርኢቶች ምክንያት ከቁጥጥር ውጪ እንደሆኑና እንደ አደገኛም እንደሚታዩ የስፖርት ጋዜጠኛ የሆነው ጆን ጎሊያት ያስረዳል። የመኪና ማሽከርከር ትርኢት የተጀመረው በጨቋኙ የአፓርታይድ ዘመን የወደቁ ጀግኖችን ለማስተዋወስ እንደሆነ ይነገራል። እርሳቸው የመኪና ማሽከርከር ትርኢትን ደህንነቱን በጠበቀ አካባቢ እንዲካሄድ ለማድረግና ወጣቶችን ከወሮበላ ቡድኖችና ከአደንዛዥ እጽ ለመታደግ ቃል ገብተዋል። ፖለቲከኛው በዌስተርን ኬፕ ታውን አስተዳደር በተሰጠ ትዕዛዝ ምርመራ እየተደረገባቸው ከመሆኑ ጋር ተያይዞ በዚህ ወቅት መሾማቸው ጥያቄ አስነስቶባቸዋል። እስካለፈው ዓመት ድረስ ሴንትራል ካሮ የተሰኘው ከተማ ከንቲባ የነበሩት ጋይተን ከሁለት ዓመት በፊት የመዋኛ ገንዳዎችን መጠገንና የተንቀሳቃሽ መጸዳጃ ቤቶችን መተካትን ጨምሮ ህዝባዊ መሰረተ ልማትን ለማሳካት በተዘጋጀ የራት ፕሮግራም ላይ የተሰበሰቡ $161,000 ጋር በተገናኘ ጥያቄ ቀርቦባቸዋል። ፖለቲከኛው በሚኒስትርነት ከመሾማቸው በፊት የተሰበሰበውን ገንዘብ በተመለከተ ለመርማሪዎች እንዲያሳውቁ ባለፈው ወደ ፍርድ ቤት ትዕዛዝ መሰጠቱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ፓርቲያቸው ይህን ውሳኔ ስህተት የተሞላበት ሲል የገለጸው ሲሆን ፖለቲከኛው መልስ ለመስጠት አካባቢውን እንደሚጎበኙ በቅርቡ ተናግሯል። እውነት ትወጣለች፣ የምደብቀው ነገር የለም፣ ሀሰት እድሜው አጭር ነው የሚል ምላሽም ሰጥተዋል። ቸር ይቆዩን።